ብጉር እንዴት ይታከማል ብጉር በአብዛኛው ከዕድሜ ጋር ተያይዞ የሚመጣ የቆዳ ህመም በመሆኑ በራሱ የሚጠፋውን ከዕድሜ ጋር ተያይዞ ነው ስለዚህም ምልክቶቹን መቆጣጠር እንጂ በሕክምና ማዳን በአንድ ሕክምና እስከ መጨረሻው እንዳይመጣ ማድረግ አይቻልም በዚህም ምክንያት የብጉር ሕክምና ወራትን የሚፈጅ በመሆኑ ታካሚዎች ከቆዳ ሐኪማቸው ጋር እየተመካከሩ ሕክምናውን መከታተል ይኖርባቸዋል እዚህ ጋር ብጉር በራሱ ጊዜውን ጠብቆ የሚጠፋ ከሆን መታከም ለምን ያስፈልጋል የሚል ጥያቄ ሊነሳ ይችላል ብጉር ከሚያሳድረው የስነልቦና ጫና በተጨማሪ ሳይታከም በቆየ ቁጥር ፊታችን ላይ ጠባሳ የመፍጠር እድሉ የሰፋ ስለሆነ በጊዜ መታከሙ ይመከራል የብጉር ህክምና እንደ ጥንካሬው መጠን በሚቀባ በሚቀባና በሚዋጥ ወይም በሚዋጥ መድኃኒት ሊታከም ይችላል በውስጣቸው ሳሊሲሊክ አሲድ ቤንዞኤል ፕሮክሳይድ የያዙ መታጠቢያ ሳሙናዎች መጠቀም እንዲሁም በሐኪም ትእዛዝ የሚቀቡና የሚወጡ እንደ ቤንዞኤል ፐሮክሳይድ ትሬትኖይን ቤንዛማይሲን አዳፒን አዜሊክ አሲድ የመሳሰሉ የብጉር መድኃኒቶች መጠቀም ያስፈልጋል ከህክምናው በተጨማሪ እንቅስቃሴ ማድረግ ጭንቀትን ለመቀነስ ይረዳል ብጉሮቹን ለማፍረጥ አለመሞከር ጠባሳ እንዲፈጠር ስለሚያደርግ ለቆዳ ጤና መጠበቂያም ሆነ ለውብደት የምንጠቀማቸው ምርቶች ከክባት ነፃ እና ለብጉር የሚያጋልጡ መሆናቸውን ማረጋገጥ ፀሐይ መከላከያ መጠቀም መጠቀም ያለብን የፀሐይ መከላከያ እንደ ቆዳችን አይነት ስለሚለያ የቆዳ ሐኪም ያማክሩ ቆዳችን ላይ ጫና የሚፈጥሩ ነገሮችን ስልክ የቱት ማስያያ የፊት ማስክ መቀነስ ሰውነታችን ካላበን መታጠብ